ሰይዲና ረሱል ስምሁ መጣፈጡ ወተት እንደጠጡ ማር እንዳላመጡ የማርስ ጥፍጥና እከንፈር ይቀራል ሰይዲ ያንተው ስም ሆዲ በረብራል የጥንት ኢትዮጵያውያን ሙስሊሞች ለአላህ መልእክተኛ ያላቸውን ፍቅርና ውዴታ እንዲህ ባለ ግጥም ይገልጹ ነበር። ከአለምዝነቱ ውጪ ከዘመን ዘመን የማይደበዝዝ ተፈቃሪነትና ተናፋቂነትን የተጎናጸፈ አንድም ፍጥረት የለም። ዛሬም በጥበብ የናፍቆታቸው ስሜት እንዲህ ባለ ምኞት ይታገሳል። መስኪታገስ ከረውዳ ሐድሪ نافقوتيسكي سكن حقرون زييري كترامدو بتكاشواو تنجي كومي تكمجي مدينة سماي سير بكرو كالجي بكونو موغس نافقوت يمتنجا بقب بمدرقيت وفكر يمتدما جنا كبراتشو سينكا ሲንቋሸሹና ሲዘለፉ የምትሰክል ልብ የት ነው መኖሪያዋ? ለጥንቁቀን ዋቢዋ ፊዳ ለመሆን የምትሳሳና ከራሱ አብልጣ የማትወድ ነፍስስ ከወዴት ናት? ማለዳ ስንቄ ጌት ማረገናሁ ሚስር የመድመቄ ጭንቁለት ዋቢ ትንሣኤዋሴ ያንሰኛል በወንዶ ያንሰኛል በወንዶ አብልቼ ከነፍሴ ውድና የተከበራችሁ ተመልካቾቻችን በዛሬው መሰናዷችን ራሳቸውን አሳልፈው ይሰጡ እንደነበሩ ተከታዮቻቸው ሁሉ በክፍለ ዘመን ልዩነት የተፈጠሩ ገና ስለ አንድ አላማ ስለ ፍቅራቸው ፊዳ ሆነው ስላለፉ የቅርብ ጊዜ ተውስታችን ስለሆነው ቺቺኒያዊና ታሪክ ስለዘነጋው ኢትዮጵያዊ አርበኛ እናወሳለን። ከእንግዶች ጋርም ቆይታ እናደርጋለን። አብራችሁን ቆዩ። በቅርቡ አንድ የታሪክ መምህር ነኝ ባይ በከውኑሹም እየተሳለቀና የካርቶን ስዕል እየሰራ ነብዩ መሐመድ ማለት ይህ ነው ያለ ለተማሪዎቹ ያሳያል። በዚህ ድርጊቱም ሙስሊሞች ተቆጡ። ከራሱ አብልጣ የምታፈቅረው የ18 ዓመት ታዳጊ ነፍስ ግን ለቁጣ ብቻ አረጋችም። ሐሳብን በነጻነት የመግለጽ መብት በሚል ሽፋን የሙስሊሙን እምነትና ባህል በማዋረድ ረሱሉን ሰለላሁ ዐለይሂ ወሰለም በሚያንቋሽሹባት ሀገረ ፈረንሳይ የነበረው አፍቃሪ የመልእክተኛው መነካት አሳመመው። የስማቸው መግደፍ አደበ ነው። መግደል ሞቱ እንደሆነ ያወቀ ስለ ዓለም ዝነቱ ሲል ይህን ታሪክ አውቃለሁ ባይ መምህር ጥሎ ወደቀ። ምድራዊ ህይወትን በወጉ ያለየ የ18 ዓመት እንግዳ የነብዩን ፍቅር በልቡ ሲያነክስ ኑሮ ስለሳቸው ፊዳ ሆነ። የሀገረ ቺቺኒያው ተወላጅ የምድር ጌጡ አፍቃሪ አብዱላ ካንዞርቫን የመምህሩን አስተምሮ የደገፉ ፈረንሳውያን አደባባይ ወጥተው የረሱሉ ሰለላሁ ዐለይሂ ወሰለም ክብር አስጠባቂውን ወጣት አሸባሪ ሲሉ አጠለጠሉት። የዚያ የህይወት መድህኑ አፍቃሪ ቤተሰቦች ደግሞ ይህችን ምድር ከተቀላቀለባት ቺቺኒያ ግዛት ሆነው በልጃቸው እንደኮሩ ተናገሩ። ልክ እርሱ ከወላጆቹ በላይ መልእክተኛውን እንደሚወዳቸው እነርሱም ከልጃቸው አብልጠው ይወዷቸዋልና ልጃችን የጀግና ሞት ነው የሞተው ሲሉም ተደመጡ። ባሳለፍነው ሳምንትም ከፈረንሳይ የተሸኘውን የሸሂድ ልጃቸውን ጀናዛ በክብር ተቀብለው ስርዓተ ቀብሩን አስፈጸሙ። ምን ብታይ ድካሜ አይሎ እንደ ሰው ይባልጸና አያስችለኝም ሲነኩ ያመኛል ገና ለገና መልሳን ባኖረኝ እኔ ሚደመት ለሁሉ ደርሶ ፊዳ መሆኑ። አሁን ደግሞ አንድ ክፍለ ዘመን የኋሊት ተጉዘን ታሪክ የዘነጋውን የሸዋ በሩን አርበኛ እናወሳለን። እንደ አውሮፓውያኑ አቆጣጠር በ1912 ገደማ የደሴዋ ሸዋ በር ምድር ለሶስት ቀናትና በብልጭታ በታጀቡ ሶስት ሌሊቶች የሰው ሰንደቅ አውለበለበች። ሀብት ንብረትን አከፋፍሎ ስለ ፍቅር ለመሞት መሰናዳት፣
ስለ ራስ ክብር ተብሎ ሳይሆን ስለ ዓለም ብርሃኑ ክብር በአደባባይ መሰቀል። ለሰው ልጅ ከነፍሱ በላይ ቅርቡ ለሆነና ከወላጆቹ አብልጦ ለሚወደው ፍቅሩ ፊዳ መሆን ምኑ ነው? ፊዳ መሆኑ ክብሬ ነው በፍቅር መሞት ስለርሶ። ፊዳ መሆኑ ክብሬ ነው በፍቅር መሞት ስለርሶ። ለአንድ ሀገር ገዢ ንጉስ በሄደበት ሁሉ እየተከተለ ጃንጥላ ይዞ መጠለል የቻለ ክንድ ለዓለም መሪውና ለትንሳኤው ዋሱ መከታ መሆን እንዴት ሊሳነው ይችላል ተብሎ ይታሰባል። በርካታ ሙስሊሞች ሲቀጡበት በነበረው ስፍራ ለሶስት ቀናት የተሰቀለው የሰው ሰንደቅ ወደ መሬት ወርዶ በሻማ ጨርቅ ተጠቅልሎ በሰም ተነከረ። ከደረቁ እንጨቶች ጋርም ተማግዶ በእሳት ተለኩሶ ተቃጠለ። በስፍራው የነበሩ ሙስሊሞችም ልክ ይህ ሰው ጌጥ ማረጉ በክፉ ሲወሱበት በሰዓቱ የሚያደርገውና የሚሆነው ጠፍቶበት ስሜቱን በእንባው እንዳስታገሰው ሁሉ እነርሱም ሁነቱን ከማየት ውጪ ምንም ማድረግ ስለማይችሉ አነቡለት። አባቶች ደግሞ የዚህን ሰው ጀግንነትና መስዋዕትነት እንደ ሙጃሂድና ሸሂድ ቆጠሩት። ሸዋበርም ስለ ዓለምዝነቱና ስለ መድህኑ ክፉ ሲሰማ መታገስ ተስኖት ጥሎ በወደቀው ጀግናዋ ቃጠሎ ሽታ ታወደች። የሸዋበሩ አርበኛ አራጋው ያንቱ ወዳጅ ቢሳነው መቻል ሲነኩ ወደቀ ጥሎ ከደጅ። ጊዜ በሰጠው ባለሟ ስቅላት ቢሆን የሱጣ ሰንደቅ ነው ከሩቅ የሚታይ አራጋው ባንቱ ለመጣ። የረሱሉ ሰለላሁ ዐለይሂ ወሰለም ስም ሲንቋሸሽ ሰምቶ መቋቋም አቅቶት ሀብት ንብረቱን አከፋፍሎና ቤተሰቦቹን ትቶ ስለሳቸው ፊዳ የሆነው የዚያ ዘመን የሸዋበሩ ጀግና አራጋው ማን ነው? አራጋው ብለው በወረሂሚኑ ወይም ወሎ አካባቢ ባለች አንዲት ትንሽ ሀገር በ18 መጨረሻዎቹ ተወልዶ እስከ 19 መጀመሪያዎቹ 12 ድረስ የኖረ የፍቅር ሰው ማለት ነው። ማለት ፍቅርን በተግባር የሚያሳይ ማለት ነው። እወዳለሁ ማለት ብቻ ሳይሆን መውደድ ምን እንደሆነ የመተግበር ማሳየት የቻለ እስልምና በውስጡ ያለ በተለይ ደግሞ የረሱላህ ሰለላሁ ዐለይሂ ወሰለም ፍቅር በውስጡ የሚቀጣጠል የነደደ ጀግና ሰውም ነበረ። አራጋው ብለው ወረሂምን ውስጥ ተወልዶ ያደገ ልጅ ነው። ያው የወሎ ማምሪስ ዳይናስቲ ሴንተሩ መናገሻ ከተማው ወረሂማ ነው ስለሆነ እና ማመዶች የሚባሉት እነዚህ የማመዶች ዝርያ የሆኑት ነገስታቱ ወይም ኢማሞቹ ማለት ነው። በወቅቱ ከሴንትራል ገቨርንመንት እንዳሁኑ ስለሌለ ከናጺ ሂድሮስ ጋር ከሌሎቹ ጋር ትከሻ የሚለካኩት የራሳቸው ዳይናስቲ ወይም ስርወ መንግስት ያላቸው ማመዶች ወይም መሐመዶች የሚባል ስርወ መንግስት አለ ወሎ ውስጥ። የነሱ ዝርያ ነው። አንድ መጽሐፍ ወይም አንድ ጥናት ላይ ራሱ አያሌው ብለው ማነው አራጋው ብለው የንጉስ ሚካኤል አጎት እንደሆነ ነው የሚገልጸው። ሌሎች ላይ ደግሞ የዘመድ ልጅ እንደሆነ ነው የሚገልጸው። እና ወረሂምም ተወልዶ ያደገ ነው። አራጋው በራስ ሚካኤል ቤተ መንግስት ውስጥ የሚኖር ለንጉሱ በቅርበት የሚያገለግል ሰው ነበር። ይህን እድል ያገኘውም እስልምና መሰረት ያደረገ ስርወ መንግስት ስለሆነ የዛ የስርወ መንግስት ሌጅቲሜሲ በእስልምና ላይ እየተረጋገጠ ስለሆነ ኢማማቱም ወይም ደግሞ ነገስታቱም መጠሪያቸውም ኢማም ስለሆነ በዛ ፋሚሊ በዛ ዝርያ ውስጥ የሚወለዱት የነገስታቱ አጃቢ ይሆናሉ፣ ወይም ባለሟል ይሆናሉ፣ አማካሪ ይሆናሉ። በዛ በነገስታቱ መናገሻ ወይም ቤተ መንግስቱ ውስጥ በተለያየ ሙያ ያገለግላሉ። አራጋው ብለው እንግዲህ በወቅቱ የንጉስ ሚካኤል ጃንጥላያሽ ነው። በጣም ረጅም አሪፍ አቋም ያለው ሰው ስለነበረ አንድ ሰው ከፍሎ በሚሄድበት ቦታ ላይ ጃንጥላ ይያዝለት ነበር ንጉሱ። ስለዚህ ረዘም ያለ ቀውላላ የሆነ ሰው ቢይዝ የተመቸ ይሆናል፣ ከፀሐዩም ወይም ደግሞ ከዝናብም ቢሆን ከምን ለመከላከል የተሻለ ስለነበረ ጃንጥላ ያዥ ሆኖ ንጉሱን ሲያገለግል የነበረ ሰው ነው። በቀድሞ ስሙ መሐመድ አሊ፣ ከዛም ራስ ሚካኤል የሆነው ከቀሳውስቱ ጋር ሙስሊሙን ሲሳደቡና ሲያንቋሽሹ ጃንጥላ ያዡ አራጋው መቋቋም ያቅተዋል። የሆነውም እንዲህ ነው። ንጉስ ሚካኤል ደረስነት ውስጥ ያደገ ነው። ቂራት እየቀራ ያደገ ነው። ሶ የሙስሊሙንና የክርስቲያኑን እንትን ምንድን ነው ተቀባይነት ባላንስ ማድረግ ይፈልጋል።
በዚህ ምክንያት ሙስሊም ቢሆኑም እንኳን ዘመዶቹን የሱ ባለሟሎች ያደርግ ነበር። በወቅቱ ወሎ አይደል ንጉስ ሚካኤል ራሳቸው ክርስቲያን በሆኑበት ሁኔታ አራጋው ብለው የሚባል ሙስሊም ንጉስ ሚካኤል ቤት ምን ያደርጋል የሚል ጥያቄ ታነሻለሽ ሙስሊም ሆኖ። ሶ ጥናቶች ምንድነው የሚሉት? ንጉስ ሚካኤል ላይ የሙስሊሙንም ፍቅር ማያ ስለሚፈልግ በርካታ ሙስሊም ዘመዶችን ባለሟሉ አድርጎ ቤተ መንግስት ውስጥ ነበሩት ነው። ከነዚህ ውስጥ አራጋው ብለው አንዱ ነው። ይህም በማድረጉ ክትትል ይደረግበት ነበረ። በርካታ ስፓዮቹ እነዚህ ሰላዎች ተመድበውበት ነበረ። የወሎን ስሪት የሚያውቁ ነገስታቱ ማን ነው? ቀሳውስቶች በወሎ ላይ የሚያራምዱት አቋም ጠንካራ ሊሆን ስለማይችል አጼ ዮሐንስ ከትግራይ በርካታ ቀሳውስቶችን ወደ ወሎ ልኮ ነበር። ሲልክ በተመሳሳይ ሰዓት ደግሞ ንጉስ ሚካኤል በርካታ ቦታዎች ላይ ቤተ ክርስቲያኖችን እያቋቋሙ ነበር። የተንታው የደሴዎቹ ይሄ መድኃኔዓለምና ቅድስት ማርያም ቤተ ክርስቲያን፣ እነዚህን ቤተ ክርስቲያኖችና ሌሎች ቤተ ክርስቲያኖችን ሲያቋቁም ቦታ ያስፈልጋል፣ መሬት ያስፈልጋል። ለነዚህ ከትግራይ ለመጡ ቀሳውስቶችን ማደሪያ መሬት ያስፈልጋል። ያን መሬት ከማን ነው የሚያገኘው? እዛ አካባቢ ሙስሊም በዝ ስለሆነ ከሙስሊሙ ማህበረሰብ ነው። ስለዚህ ሙስሊሙ በመሬትም እየተገፋ ነበረ፣ ቁጭት ነበረ። ሶ ቤተክርስቲያኖችን አሰርተው ሲመለሱ ቀሳውስቶቹ፣ እነዚህ ከትግራይ የመጡ ቀሳውስቶች ነቢዩ ሰለላሁ ዐለይሂ ወሰለምን በጣም የሚያጣጥል ለወሎ ባህል እንግዳ የሆነ ቃል ይናገራሉ። በማናለብኝነት ማለት ነው። በዛ ሰዓት አራጋው ጃንጥላውን ይዞ እየሰማ ነበር። ከንጉሱ ጋር የሚያወሩትን ወሬ፣ የሚሰዳደቡትን፣ የሚቀልዱትን፣ በነብዩ ሰለላሁ ዐለይሂ ወሰለም ላይ የሚያደርጉትን የማጥላላት ማፌዝ፣ እንደዚህ ያሉ ነገሮችን ሲያዳምጥ መረረው። ስለመረረው ምን አደረገ? ወዳው ጥላውን ለሌላ ሰው ሰጠና ጫካ ገባ። ምን ማድረግ ይችላል? አንድ ጃንጥላ ያዥ ማድረግ የሚችለው ማልቀስ ነው። አለቀሰ። ለቅሶ ግን የተነገረውን ውስጡን ያቆሰለውን ያንን ቆሻሻ ንግግር ማጽዳት አልቻለም። ያንን ቁስል ማዳን አልቻለም። ስለዚህ ሌላ ነገር አሰበ። የተወሰኑ ንብረቶች አሉት፣ ከብቶች አሉት። ወረደ ወደ ሀገሩ። ወደ ሀገሩ ወርዶ መሻይኮች የሰበሰበው እንዲሁም ይላል እነዚህ መንዙማ የሚሉ መሻይኮችን ደረሶችን ነው የሰበሰበው። ለምን እንደሆነ ታውቃለች? አንደኛ መውሊድ አወጣ። ያለውን ንብረት ሸጦ ከብቶችን አርዶ መውሊድ አደረገ፣ ሰደቃ አደረገ። በሰደቃው ውስጥ ግን እንዲባልለት የፈለገው ነገር ምንድን ነው? የረሱል መወደስ በመንዙማ እንዲቀርብለት ነው። እንግዲህ አስቢው፣ አይኑን ጨፍኖ በዛ ቁመቱ በዛ ለብላጋነቱ ያንን መንዙማ እየሰማ ውስጡን ለማከም መሞከር ማለት ነው። ውስጡ የተነገረው አሁንም የልቡ ቁስል ግን በእነዚህ መንዙማዎችም አልዳነለትም። ምክንያቱም ረሱል ላይ ሰለምን ያንቋሸሸ የሰደበ ሰው በህይወት አላህ በፈጠረው ምድር ላይ እየተንቀሳቀሰ እኮ ነው። ለሱ ያ ስሜት ያ መንዙማ መድኃኒት ሊሆንለት አልቻለም። እንትን ቁስሉ ከዛ በመንዙማው ከሚያገኘው የህክምና መድኃኒት ልትይ ይችላል፣ ሽሮፕ ሊሆን ይችላል፣ ክኒን ምልልች ታስ ከዛ በላይ ሆነ። ስለዚህ ቆራጥ ነው ሰውየው ያለውን መሳሪያ ይዞ ወደ ቤተ መንግስት መገስገስ ነበረበት። እነዛ መድኃኔዓለም ቤተክርስቲያን ያሉ ቀሳውስቶችን ብቻውን ገብቶ በሰይፍ ጨረሳቸው። በዛም አረካ ተመለሰና አይጠየፍ አዳራሽ አይጠየፍ ማለት የንጉስ ሚካኤል ቤተ መንግስት ነው። እዛ ገብቶ ደግሞ ንጉስ ሚካኤልን ሊያጠቃ ሲሞክር በንጉስ ሚካኤል ጋር ተያያዘ ነው የሚለው ጥናቱ። አፈተረኮቹ ግን አጥቅቶ እየሄደ ያለ ሸዋበር ላይ ተያዘ ነው እንትኑ። ግን ጥናቶች የሚያሳዩት ምንድን ነው? ተያዘ በቃ አይጠየፍ ሊገባ ሲል፣ አይጠየፍና ሸዋበር ብዙ ሩቅ አይደሉም ደሴ እንደሚያቅሰው። ከያዙት በኋላ አሁን ንጉስ ሚካኤል ይሄ ሊዘመዳቸው ነው። በዚህኛው ጥናት መሰረት ደግሞ ያጎታቸው ልጅ ነው ወይም አጎታቸው ነው። ቢሆንም ንጉስ ሚካኤል ታማኝ የክርስቲያን ሎሌና ለንጉሱ ስርዓት አዳሪ መሆናቸውን ማሳየት ይፈልጉ ነበርና ይሰቀል ተባለ። ተሰቀለ። ሲሰቀል
ማህበረሰቡ ያለመደው አይነት ተአምሮች መታየት ጀመሩ። መብረቅ ጾ ንጉስ ሚካኤል እንግዲህ ይሄን ሲነግሩት ምንድን ነው የምታወሩት እናንተ? የሌለው ወሬ ነገር አታወሩ። በቃ አቃጥሩት። ይሄን ማህበረሰቡ አይቶ እንደገና ምክንያቱም በዛ ሰዓት ሙጃሂድ ስለሆነ ነው እንዲህ ይሄ ተአምር የሚታየው ብሎ ማህበረሰቡ ከሰማ ያ በጉልበት ክርስቲያን ሆነ ህዝብ እንደገና መልሶ ደግሞ ኢማኑ ሊመጣበት ነው፣ መልሶ ሊሰልም ነው። ያ መረጃ እንዲወጣ ይፈልጋል። ስለዚህ አቃጥሩት። አንደኛ የክብር ጉዳይ፣ ስለ ክብር ጉዳይ ክብሬ ተነክቷል፣ እኔን ሊገለኝ ከመጣ የኔ ክብር ተነክቷል ነው። ሁለተኛ ዘመዱ ሆኖ ቀለል ያለ እርምጃ ቢወስድበት ለዘመዱ አደላ የመባል ነገር ሊመጣ ነው። ወይም ደግሞ ልክ እንደሱ ሌሎች በቀላል በሆነ ጉዳይ ተነስተው እንዲህ አይነት እርምጃ ልውሰድ ሊሉ ይችላሉ። ይሄ ሰውዬ ወደ ክርስትና ያልተቀየረም እንዴ የሚል ጥርጣሬ እንዳይፈጠርበት ከመስጋት አቃጥሉትና ቅበሩት የሚል ትዕዛዝ ከንጉሱ ይወጣል። ከባድ ነገር ነው። ከሞተም በኋላ አንድን አካል ማቃጠል እንደ ሃይማኖትም እንደ ፖለቲካም እንደ ሰው ልጅ አይምሮም የማይጠበቅ የእንስሳት የሆነ ባህሪ በአራጋው ላይ ተፈጠረበት። የሚያንገበግበው የናፍቆቱ እሳት እኩሉን አቁስሎ እኩሉን ገድሎት አብሰልስሎ ያውላል ሌሉን አስለቅሶ አራጋው የሞት ፍርድ ተፈርዶበት ተሰቅሎ ከሞተ በኋላ ለሶስት ቀናት በተሰቀለበት እንዲቆይም ተደርጎ ነበር። ይህም አልበቃ ብሎ ጀናዛውን አቃጥለውታል። ታዲያ በወቅቱ ይህንን አሰቃቂ ድርጊት ተከትሎ በወሎ ማህበረሰብ በሙስሊሙ የተደረጉ በግልጽ የሚታዩ ተቃውሞዎች አልነበሩም። ምክንያቱ ደግሞ የወሎ ፖለቲካል ኢንቲቲው ወይም ደግሞ ፖለቲካል ጉልበቱ ከነዚህ ሁለት አውራዎች ወደ ክርስትና መዞርና በእነሱ መሳሪያነት መልሶ ከተመታ በኋላ ፖለቲካል ትርጉም ሰጥቶ የሚንቀሳቀስ የእስልምና ኃይል አልነበረም። አጼ ቴዎድሮስን ሲያንገላታቸው ሲያሰቃያቸው እጅ አልሰጥም እያለ ከወዲያ ከወዲህ ሲያደርጋቸው የነበረው የወሎ ኢሊት ሙስሊም ፖለቲከኛ ነው። ይህኛው ግን ያጋጥመው ለወሎ እንግዳ ነገር ነው። ኢማማችን ያሏቸው ሰዎች ናቸው ክርስቲያን ሆኖ መልሰው እያጠቁት ያሉት። እሱ ምንም ማድረግ አይችልም ነበር። በትናጠል መሻይኾች ያኮረፉ የተበሳጩ መሻይኾች እዛም እዛም እየተነሱ እነዚህን ሰዎች ያጠቋቸው ነበር፣ እንደ ጦላህ ጃፈር ማለት ነው። ከዛ ውጭ በተደራጀ መልኩ ማጥቃት አልቻሉም። ይህንን ታሪክ ማስቀጠል ስለፈለጉ ጣሊያን መጥቶ መስጂድ ቦታ ሲሰጣቸው ያው ያን ቦታ ሙጋር ላይ ሰጥቷቸው ነበር ነው። እኛም ፈልጉ ያንን ቦታ ነው አሉ። ያንን ቦታ ከተሰጣቸው በኋላ ዛሬ ሸዋብር መስጂድ ሚናራ የቆመበት ቦታ አራጋው የተቀበረበት ቦታ ነው። አክቹዋሊ አንድ ተመሳሳይ ታሪክ አለ እዛው ላይ የሚገርማችሁ። ደሴ ሸዋብሩን መስጂዱን ብትመለከቱት ትልልቅ ግንቦች ናቸው፣ ግንብ ድንጋይ አለው። ያ በመሳሪያ በአሁን ዘመን እንደ ቡልዶዘር ምናምን ባሉ ትልቅ መሳሪያ የተሰራ አይደለም። ግለሰቦች ናቸው፣ በልክ ነው ያንን ማታ ማታ ከመግሪብ እስከ ኢሻ እሳት እያነደዱ ይህን ቂሷ እያወሩ ያንን ድንጋይ በእሳት እንትን እያሉ እየሰባበሩ ያን የገነቡት። አራጋው ላይ የተወሰደው እርምጃ እኔ ላይ ሊመጣ ይችላል የሚል ስጋት መፍጠር ነው። በውስጥ የነበረ ቁጣ፣ በውስጥ የነበረ ነገር በውስጥ ይዞ ተቀመጠ። ያ ነገር በዛ መልኩ ተደፍኖ እንዲቀር የተደረገበት አንዱ ሂደት እሱ ይመስለኛል። ያ ከሆነ በኋላ መቼም እርምጃ ልውሰድ ብሎ የሚንቀሳቀስ ሰው ያ አይነት ቅጣት ይደርስብኛል የሚል ስጋት ይኖረዋል። ያኛው ብዙ አይነት እንቅስቃሴ ብዙ ይሄን ያህል ከባድ የሚባል እንቅስቃሴ አልታየም በዛ ወቅት። የሆነ ሆኖ ግን አራጋው ተቃጠለ፣ ሞተ፣ እንትን አለ። በውስጣቸው ያለውን ነገር ግን ይዘዋል። ከዛ በኋላ ከረጅም ጊዜ በኋላ ግን ያ ደግሞ ነበረ ጊዜ ጠብቆ የመጣ ወኔ ነበረ፣ አራጋውን አለመርሳት፣ አራጋውን ማስታወስ፣ የአራጋው እርምጃ ትክክለኛ አካሄድ ነው ብሎ የመቀበል ማለት ያ ማለት በውስጣቸው እዛ አካባቢ የነበረው ማህበረሰብ ነበረ፣ ፍቅሩ ነበረ። ነገር ግን የነበረው የፖለቲካ አካሄድ አያንቀሳቀሳቸውም ነበረ።
ጊዜውን ተጠብቆ ግን አራግረውን የሚያስተውሱበትን መስጊድ ሊመጥ ነው የሚችል ነገር ሰርተዋል። በሱ እዛ ቦታ ላይ ሚናራም እንዲቆም ተደርጓል። ደሴ መግቢያው ላይ ወደ ግራ ስትዞሪ እምታዩ ሚናራ ነው። ያንን ሳይኔ አራጋው የቆመ ነው የሚመስለኝ። በዚያ ዘመን ከዑለማዎች ውጪ የረሱልን ሰለላሁ ዐለይሂ ወሰለም ፍቅር እንዲህ ባለ መልኩ በአራጋውና በሌሎች ሙስሊሞች ልብ ውስጥ እንዲሰርጽ ያደረገው ደግሞ ይህ ነበር። አጀሞቹ የመሻይኾቹ አጀሞች መንዙማዎቹ አብዛኛው ወል 90% የምትዩ ስለ ረሱላህ ሰለላሁ ዐለይሂ ወሰለም ፍቅር ነው። እስልምናን በነብዩ ሰለላሁ ዐለይሂ ወሰለም ፍቅር ልክ ነው የሚረዱት። ዑለማዎቹ ናቸው እንጂ ስለ ተጨማሪ ነገሮች የሚያውቁ አብዛኛው የወሎ ሙስሊም በጀመሪያ የሚያውቁ የነብዩ ሰለላሁ ዐለይሂ ወሰለምን ፍቅር ነው። በዛ ሰዓት እስልምና የተጠቃበት ዘመን በመንዙማው በስነ ቃሉ በግጥሙ በሰርጉ በሐዘኑ የሚያንጎራጉርላቸው ሰው በአደባባይ ሲዘለፉበት እንዴት ያለ ልብ ይችላል? አይችልም። ያ ነው አራጋውን የገፋፋው። ስለዚህ ግጥሞቹ ሁሉ እኮ የሐድራግና የመንዙማ ግጥሞቹን በደንብ ብትቀኛቸው በደንብ ታገኛለሽ። እኔ ልሁንልህ ፊዳ የሚሉ እኔ ልሁንልህ ፊዳ ነቢ ሙሐመድ ምናምን የሚሉ በጣም በርካታ እንትኖች አሉ እኮ። መናፈቅ እንኳን አይደለም ተሰርበው እዛ መጥቼ አይን ሁናቼ ቀብር ሁናቼ ብሞት ግድ የለኝም የሚሉ በሚሉ ስንኞች የተሞላ መንዙማ እያቀነቀነ ያደገ ሰው ሊሆን የሚችለው ይሄ ነው። ስለዚህ ረሱል ሰለላም ፊዳ መሆን ነው ትልቁ ጅሃድ በዘሰ ነውም ደግሞ ያን ያደረገው አራጋው ብለው የመሐጣው ሳቶን ያቸውኑ የሞቱትም ሞቱ ያሉትም ታመሙ اللهم صل على روح الوجود يم يامرو يم يامرو يم يامرو يم يامرو يم يامرو محمد يا عالم برهانو افكاري اربنيا سينسا شوابرم ابرات النسالچ اراغاو النا شوابر مننا مناچو انغدي شوابرنا اراغاو አራጋው ሹአብር ነው። ሹአብር አራጋው ነው። መስጊዱ አራጋው ነው ለኔ። አራጋው ደግሞ ያው ራሱ ሹአብር መስጊድ ነው። ስለ አለምዝነቱ ፊዳ የሆነው አርበኛው አራጋው በለው ስለምን በጀግንነቱ ልክ አልተዘከረም? ታሪክስ ስለምን በዚህ መጠን ዘነጋው? ጆንስ የተባለው ጥናትም ይሄን ጠይቃል። የሚገርምሽ ነገር አራጋው ይላል እነዛን ቀሳው ሲገድል ይላል ሶሻል ኖርምን ፕሮቴክት ያደረገ ነው ይላል። አንድ ሃይማኖት ተከታይ የሌላ ሃይማኖት መሪን በመስደብ በመዝለፍ ሶሻል ኖርምን መጣስ አልተለመደም። ያንን ኖርም ለማስጠበቅ ነው የሄደው ሰው ይላል። ሄሮ መሆን ነበረበት። ሄሮ ሆኖ እንደ ሀገር ሊዘከር ይገባው ነበር ይላል። እንደ ሀገር ነው ምልሽ፣ እንደ ሙስሊም አይደለም። ይህን ማድረግ አልተቻለም። ይሄ ለምን ሆነ የሚለው ነገር እኔ የሚያሳስበኝ ስለነበር ሹአብር መስጂድ ራሱ እንደ መስጂድ ሚናራው ተወለደ ትልቅ መስጂድ ሆኖ ምናምን በህዝብ ዘንድ ይፋ እንዲሆን የተጀመረው ከ1970ዎቹ በኋላ። ከዛ በፊት በወሎ አካባቢ ያለው የእስልምና ነጻነት በጣም ባደገኛ ሁኔታ የተወሰነ ነበር። ለምሳሌ ሹአብር መስጂድ ጀርባ ቦታ አለ። ያ መስጂድ ቦታውን ከግምት አስገብተው በኋላ የመጣው ጄኔሬሽን ያን መስጂድ ለማስፈረስ በዚህ ታቦት መንገዳችን ነውና ታቦቱ አልሄደም ማለት ነው። ሪል ታሪክ ነው ማውራሽ። በወቅቱ የነበሩት ግብጻዊ የነበሩ ሼክ ናቸው ሙፍቲም ናቸው ነው ታቦቱ አልሄደ ለኔ ስጡኝና እኔን አጥምቁኝና እኔ ይዤው ልዙር አላቸው። በዚህ ተበሳጭተው አልጋውራሽ አስፋውሰን ጋር ክስ ሄደ። አስፋውሰን ነው እናንተ መስጂዳችሁን እንትብሉ እናንተ በፈለጋችሁበት ወሰዱ እንደገና ጦርነት መቀስቀስ ተፈልጋላችሁ ብሎ ጠየቀውና በወቅቱ ሃይማኖትን ራሱ ኤክሰርሳይዝ ማድረግ የማይችል ማህበረሰብ እንደነዚህ ያሉ ሰዎችን አይከኖቹን ሄሮ አድርጎ ጀግና አድርጎ ለማውጣት አይችልም። ሄሮ ማድረግ የሚችለው ያሁን ትውልድ ነው። ታሪኩን በትክክል አምጥቶ እዛ አካባቢ ላይ አራጋው ብለውን የሚመጥን ስራ መስራት ያለበት ያሁን ትውልድ ነው። አረፈደም ነው የድሮ ምክንያት አላችሁ።
ውድዎ አድርገው አደባባይ ላይ ሶላት መስገድ የማይችሉ ሰዎች አራገው ብለው የሚል አንድ እንትን ሊያቆሙ አይችሉ። አሁን ያለው ትውልድ ራሱን የሚወቅስባቸው ጉዳዮች አንዱ ይሄ ከታሪክ ተማራማሪነት ጋር ተያይዞ የታሪክ ትምህርትን ተምሮ እዛ ደረጃ ላይ ደርሶ ለመጻፍ ጋር ተያይዞ ይሄ ከትምህርቱ የመራቅ ስሜት የሙስሊሙ ማህበረሰብ አንዱ የፈጠረው ጉዳይ ነው። እዚህ ቦታ ላይ ያሉ ሰዎች ደግሞ ሰፊ ጊዜና በጀት መድበውለት ይሄንን ነገር ለማድረግ ፍላጎት ማጣት ነው። ኡስታዝ አህመድ ድንጀበል እና የተወሰኑ ሰዎች የተነካካ ነገር አይተናል። ያ አሪፍ ነበረ ጥናት ለጥናት በር መክፈቻ እንጂ ሙሉ ነገሩን ዳሷል ብዬ አላስብም። ያንን ወደፊት የሚመጡ የታሪክ ተመራማሪዎች፣ የታሪክ ተመራቂዎች ወይም ደግሞ ተማሪዎች እንዲሁም መመረቂያም አድርገው የሚሰሩ ልጆች ይፈጠራሉ ብዬ አስባለሁ። እስካሁን ግን ይሄ የስነ ልቦና ችግራችን ስላልተቀረፈ እንዲህ አይነት ውብ እና በወርቅ ቀለም ሊጻፉ የሚገቡ ታሪኮቻችን ከመሬት ስር እንዲሆኑ ተፈርዶባቸዋል። በእንደዚህ በኔና ባንቺ አይነቱ ታሪካችንን እኛው ካልጻፍን ማን ሊጽፍልን ይችላል? የምናከብራቸው የታሪክ ተመራማሪ የጥበብ ሰዎችና ደራሲያን ከመኖራቸው ጋር የታላላቅ ጀግኖቻችንን ታሪክ በተለያየ መንገድ ለትውልድ ማሻገር እንችል ሊባል አይገባም ስንል ማስታወስ እንወዳለን። በዚህ አጋጣሚ ደራሲ አህመድ ድንጀበል ከቃሊቲ ማረሚያ ቤት ሆኖ ሶስቱ አጼዎችና ኢትዮጵያውያን ሙስሊሞች በሚል ርዕስ ባሳተመው መጽሐፍ ውስጥ አራጋው እንደ ሻማ ቀልጦ እንደ ሻማ ያበራል ሲል ታሪኩን ጽፎ ትውልድ እንዲያውቀው የበኩሉን አበርክቷል። እኛም ይህንን ፕሮግራም ስናሰናዳ ሐሳቦችን ተወሰናልና እጅህን ቁርጥማታ ይንካው ለማለት እንወዳለን። ውድ ጊዜያቸውን ሰውተው የሚያውቁትን እንዲያሳውቁን የጋበዝናቸው እንግዶቻችንንም እናመሰግናለን። ውድና የተከበራችሁ ተመልካቾቻችን የሙሂብ አራጋውን ታሪክ በዚህ መልኩ አሰናድተን ወደ እናንተ እንድናደርስ ያነቃቃን እንደ ሻማ ቀልጦ ዳግም እንደ ሻማ እንዲያበራ ያደረገው ስጦታ የተሰኘው የጥበብ ስራ ነው። በጥበብ የመልእክተኛውን ፍቅርና ናፍቆት አውስቶ የአራጋው ስምም ከስማቸው ተቆራኝቶ እንዲዘከርና ታሪኩም ለትውልድ እንዲሻገር ባስቻለው በገጣሚ መሐመድ ፈረስ ተሰድረው በውብ ቃላት የተቋጠሩ ስንኞችን የማዜን ጸጋ በተላበሱ ሙንሽዶች ከልብ እንዲዘልቅ ባስቻሉበት ዜማቸው እሰናበታችኋለሁ። ሰላዋቱላህ አለይከ ወሰላሙሁ ሰላዋቱላህ አለይከ ወሰላሙሁ ያ ሐቢበላህ ሙሐመድ ሽልማት ነው ያ ሸፊዓና ሙሐመድ ጽኬት ሳይረቀው ህይወቴ ደስታ ሰላም እንዲበዛ ያሰመረልኝ ጣዕም ህይወቴን በኑር ያወሳ ያሰመረልኝ ጣዕም ህይወቴን በኑር ያወሳ የውለታ ገር ጎጆዬን የቀየሰ በልቤ ምርት ጥላቻን አምክኖ ለኔ ጸጋ ብርሃን ብለኔ አይኔ ውድ ያዝን ያንቱ ኡመት መሆኔ ክብር ነው በግበው የናፍቆቱ ሳት ኩሉን አቁስሎ ኩሉን ገርሎት አብሰልስሎ ያውላል ሌሉን አስለቅሶ ከፊሉን አንድዶ ቀሪውን ለኩሶ get maragena hu misri madmake e chunkulat wabi
ትንሣኤዋሴ ያንሰኛል በወዶ ያንሰኛል በወዶ አብልጬ ከነፍሴ صلوات الله عليك وسلامه صلوات الله عليك وسلامه يا حبيب الله محمد شجمعتنا يا شفيعنا محمد سلطاننا من بتاعي دي كامي أييلو عند سوتي بالسنة آي أستيلن يمسينكو يا من يالغنا لغنا من لسان بانو رنيني ميدامت لهولو درسو فيدامهونو كبرينو بفكر مموت سلرسو فيدامهونو كبرينو بفكر مموت سلرسو የሸዋ በሩ አርበኛ አራጋው ያንተ ወዳጅ ቢሳነው መቻል ሲነኩ ወደቀ ጥሎ ከደጅ ጊዜ በሰጠው ባለሟ ስቅላት ቢሆን የሱጣ ሰንደቅናው ከሩቅ የሚታይ አራጋው ባንቱ ለመጣ አርማነው ከሩቅ የሚታይ አራጋው ባንቱ ለመጣ ለኔ ሰጋ ብርሃኔ በሌሌ አይኔ ውዴ ያዘይኔ ያንቱ ኡመት መሆኔ ክብር ነው ለኔ ሀቢብ ያዘይኔ ለኔ ሰጋ ብርሃኔ በሌሌ አይኔ ውዴ ያዘይኔ ያንቱ ኡመት መሆኔ ክብር ነው ለኔ ሀቢብ ያዘይኔ